ቀኑ ጨለምለም ብሏል። ጅማ ከተማ ከወትሮ በተለየ ጸጥ ረጭ አለመደባትም። ምናልባትም ከዚህ ቀደም እንደተለመደው የለሊት የሸክላ ጡቦችና የአካፋ የዶማ መሸጫ ሰዓት ሊደራረስ ሲል የከተማው ነዋሪዎች ወደ ፍቅር ሀገር ጅማ ከተማ የሚገቡትን እንግዶች በ10 ሳንቲም ቡና እያፈሉ እሸቱን ሞቅ ደመቅ እያደረጉ ይጠባበቋታል። ጅማ የፍቅር ከተማ የምትባልበትን ስያሜም እያገኘችው ከዚህ እየተነሳ እንደሆነም ይነገርላታል። ያንዳንዱ ሰው ራሱን ለመለወጥ በሚያደርገው ትግል አብሮ እየበላ አብሮ እየሰራ ከኢትዮጵያ ክፍለ ሀገራት አልፎ የጅማ ስም በየመንና በአረብ ሀገራት እንዲጠራ የህዝቡ ታታሪነት ከፍተኛ አስተዋጽኦ አበርክቷል። ጅማ በአመራራቸውና በስራ ትጋታቸው የተመሰከረላቸው የከተማው ንጉስ አባ ጅፋር የእስላሙም የክርስቲያኑም የደሃውና የሀብታሙም አባት ናቸው። የጅማ ልጅ ከአባቱ በፊት የአባ ጅፋር ልጅ ነሃ ሳይባል አይታለፍም። ያ አባ ጅፋር ታዲያ በዚህ ውብና ድንቅ የደሃውም የታታሪውም እጆች ወዳጅ የሆኑት ንጉስ አባ ጅፋር ከተለያዩ የከተማው አጎራባች ዞኖች ወረዳዎች ለሚማሩ ታዳጊ ሴቶች ጥሪ ያቀርባሉ። የጅማ ተስፋዎች የዛሬ ህፃናት ቤተ መንግስቴን መጥተው ይጎበኙ ዘንድ የቀኑሏቸውንና የትራንስፖርት ወጪያቸው በንጉሱ የአስተዳደር ፋይናንስ ይሸፈናል ሲሉም ቃላቸውን ከማህተማቸው ጋር አሰሙ። ለነዚህ ህፃናትም እያንዳንዱ ወላጅና መምህር ድጋፍ እንዲያደርጉም ጠየቁ። ታዲያም የተማሪዎቹ ቁጥር ይበዛና ለሰቃ፣ ለየቡ፣ ለሰርቡ ተማሪዎች ቅድሚያ ተሰጥቶ በመጨረሻም አጋሮ በሻሻዎች ተጋባዥ ሆነው ወደ ጅማ ቤተ መንግስት የንጉሱ አዳራሽ ታደሙ። እያንዳንዱ የንጉሱ ዕቃ በታታሪ የጅማ ልጆች እጆች የተሰሩ የእንጨት ስራ ውጤቶች፣ የቆዳ ወንበርና አልጋ በጡብ ያሸበረቁ፣ በሸክላ ስራ የተዋቡ የመመገቢያ ዕቃዎች እጅን በአፍ አስጭነው በአግራሞት ያስደምሙ ነበር። ከህፃን እስከ አዋቂ ድረስ ከግድግዳ ላይና በመሬት ላይ የተቀመጡ ወንበሮችን፣ ቅርጻ ቅርጾችን እየተመለከቱ የንጉሱን ጥበብና ለጥበብ ያላቸውን ልብ በአድናቆትም በአክብሮትም በፍቅርም ፊታቸው ላይ በሚታየው ፈገግታ ቸሯቸው። የደሃውም የሀብታሙም አባት የእስላሙም የክርስቲያኑም ወዳጅ የጅማው ተወዳጅ ንጉስ አባ ጅፋር ከነዚህ ህፃናት መካከል አንዲት ባለብሩ አምሮ ብላቴና ሳይፈቀድላት ከጓደኞቿ መሃል ብድግ ብላ ለንጉሱ እጅ እየነሳች ንጉስ አባ ጅፋር ሺህ ዓመት ይንገሱ፣ እርሶን በማየቴ ተደነቅ ያለውም ተገርም ያለው ፈጣሪንም አመስግኝ ያለው ቤተ መንግስቱን ባየውበት ጊዜ እጅግ ተደነቅ ያለው ለአርት ባሉትም ፍቅር ተደነቄ ፈጣሪን አመስግኝ ያለው ለዚህ ልጅ ስላሉትም ክብር አመሰግናለሁ። ነገር ግን እኔ እንደርሶ ህዝቡን ወደ ስራ የሚያሰማራ ባል ሳይሆን ልጅ እንዲኖረኝ ፈልጋለሁ። ለዚህም ንጉስ አባ ጅፋር ሆይ በአክብሮት ቃሎትን እንዲሰጡና እንዲመርቁኝ በአክብሮት በፍቅር ጠይቆታለሁ ስትል ድምጿን አሰማች። የቤተ መንግስቱ ሰዎች በሙሉ በዚህች አንድ ፍሬ ልጅ በድፍረት የተሞላ ንግግር ተገርመው ሁሉም ከራሳቸው ጋር ማውራታቸውን ቀጠሉ። ንጉሱ አባ ጅፋርም አይናቸው በእንባ ሲረስና ውሃ አይናቸውን ሲቆጣጠር ታወቃቸው። መሀረባቸውን አንስተው ፊታቸውን እስኪያብሱ ድረስ ሁለቱ ጉንጫቸው በውሃ ራሱ። የንጉሱን እንባ ያዩ አይኖች በሙሉ በእንባ ተሞሉ። አለቀሱ፣ ፈሰሱ። ወኔ ድፍረትና እምነት እንዲሁም ጽናት የተጎናጸፈች ብላቴና የንጉሱን ምርቃት ካሁን ካሁን እየጓጓች ትጠብቃለች። ምን አለ ደርሳ ቢሆን የንግስና የወንበር ያለ ድርድር ብሰጣት። ያ ረቢ አላ አንተ በዘመናት መካከል ተተኪ አታጣም አሉ
በልባቸው ከራሳቸው ጋር አወሩ። እየሳሱላት እየራሩላት እጃቸውን ዘረጉላት። ቀና ብላ ጉልበታቸውን በአክብሮት ሳመች። የ45 ዓመት አዋቂ ሴት ልታደርግ የማትችለውን ልትላበስ የማትችለውን ስብና ተጎናስፋለች። ይበልጥ ሳሱላት። ከንጉሱ ማዕድ እየተካፈለች እንድትኖርና እንድታድግ በቀጣይነትም የጅማን ከተማ እንድትመራ ወደዱ፣ ጠየቋትም። ነገር ግን አይሆንም አለች። በሐዘኔታ ሳይሆን አንድ ቀን እግሬ የእውነት ቤተ መንግስትን ይረግጣል፣ እኔ ባረግጥ የኔ ትውልድ ይረግጣታል፣ ያስውባታል ብላ በእምነትና በኩራት ተናገረች። ይህንንም ለራሴና ለልጆቼ ለትውልዴ እየነገርኩኝ እኖራለሁ ስትል የነገዋን ተስፋ ዛሬ ላይ ሆና አበሰረች። ንጉሥ ወይ ሺህ ዓመት ይንገሱ፣ እርሶ ብቻ ይመርቁኝ፣ እውነቴን ነው ምሎት ንግስና ከቤት አይጠፋም አለቻቸው። እየተጎላተፈች በምትናገረው ንግግሯ መምህሮቿ በድርጊቷ እየተደነቁ በማሳመን ብቃቷ እየተደመሙ ቀጣይ ንግግሯን በጉጉት ይጠባበቋታል። ንጉሥ አባ ጅፋርም በድርጊቷ እየተደመሙ ይበልጥም እየሳሱላት፣ ልጄ ያሰብሹ ይከናወንልሽ፣ ፈጣሪ ይርዳሽ፣ እንዳልሹ ይሁንልሽ ብለው ምርቃታቸውን ጀባሏት። ይህ የበሻሻ ታሪኳን ስሟን ቢያገንም እድሜዋ እያረጀ ሲመጣ አያንቺ እያሉ በቃል የሚቦጭቋትና የሚተቿት አለፍ ሲልም የሚያፌዙባትና የሚቀልዷት አልጠፉም ነበር። ይቺ ድንቅ ናት። ያሰበችው አልተሳካም። ነገር ግን በልጆቿ ውስጥ የንግስናን ዘርዝርታ የንግስናን ኑሮ አኑሯቸው አለፈች። ቀናት በቀናት ተተክተው ከዚች ድንቅ ታታሪ ቅድማያት የተወለደችው ወጣት በበሻሻ አጋሮ ተገኘች። እምነት ቢባል በፈጣሪ የምትታመን ለከበባት ላስጨነቃት መልስን ከእርሱ የምትሻ በፍቅር እየተመሰከረላት የፍቅር ሰባቂ፣ ስለ ተስፋ ቢባል እቤት ውስጥ ምግቧን እያበሰለች እግዚአብሔርን መፍራት ለልጆቿ የምታስተምር በወኔና ባልሸነፍ ባይነት መንፈስ የተሞላች ኢትዮጵያዊት ሴት ከጀግናዋ ደም የተገኘች ለልጆቿ እናት ብትሆንም ከልጆቿ መሃል በአንደኛው ላይ ተስፋንና ብርሃንን እየተመለከተች ትንቢት ትናገረው ጀመር። ልጄ የብዙ ሰዎችን ባባሽ ነ አንተ ብርሃን ነ አንተ ንጉሥ ነ አንተ መሪ ነ እቤት ውስጥ ቁጭ ብለው ሀገርን እንዲያይ በምናቡ ታሳየዋለች። ነገ ከዛሬ ይልቅ እጅግ ያማረ ነው። ቁጣዋና ለቅጣቱ ማስታገሻ ዱላ ሳይሆን ውስጥን የሚያነቃቁ ቃላቶችን ታፈስበታለች። መሪ አያስቸግርም። መሪ ሰፈር ሰፈር ሳይሆን ሀገር ሀገር ያያል። ሀገር ሀገር ብቻ ሳይሆን ዓለምን ያያል። መሪ ነ ከማንም ጋር አትወዳደር፣ ሁልጊዜ ራስን አሸንፍ። ወደ ራሳቸው በሚጠሩት ሰዎች ይሉኝታ ይዞ ከውሸታቸውና ከመጥፎ ተግባራቸው ጋር አትሰለፍ። ራስን ለማሸነፍ ትጋ፣ በርታ። እመነኝ ልጄ፣ ወደ ራሳቸው የሚጠሩ ሰዎች ከአንተነት፣ ከማንነት፣ ከሀሳብና ከስብህና እያሸሹ ነው። ሁል ጊዜ ለራስ ጊዜ ስጥ። ራስን ሁን። ራስን አሸንፍ። ከራስ ጋር ተወዳደር። ያን ጊዜ አሸናፊ ነ በሰዎች ውድቀት አትደሰት። ፈጣሪና ህሊናን ከሚያሸጡ ለእኛ ከሚል ስሌት ወጥተው ለእኔ ከሚሉ ለመራቅ ጊዜ አጠብቅ። ድንገት ተዘናግተ የወደክ ቀን ለመነሳት አቅም ታጣለ። አላማህን ኑረው፣ አላማህን ተጫውተው፣ አላማህን አናግረው፣ አላማህን አክብደው። ሁልጊዜ በውስጥ የሞላው ይገዛሃልና በመልካም ቃላቶች ቀንህን ጀምር። እችላለሁ የሚል ዝማሬ ካፋ ይታጣ። ፈጣሪን ስታስቀድም ያንተ ሊሆን የተገባ ሁሉ ይሰጠሃል። ራስን አሸንፍ። ከራስ ጋር ተወዳደር። ሁሌም አንደኛ ነህ። ይህ ቃላቶቿ የዘውትር ምክሯ ነበር። ታዲያም አንድ ቀን ማለዳ ይህንን ምክሯን እውን የሚያደርግላት ክስተት ይፈጠራል። ከቤተ ክርስቲያን ስትመለስ ድንገተኛ ክስተት ይገጥማታል። በትንሽ ብጣሽ ወረቀት ላይ እየተጻፈ የእሷንና የልጇን ህይወት የቀየረ ደብዳቤ።
ሁለት ቃላት ብቻ ይዟል። ንጉስና ሰባት ቁጥር። ልጄ የትኛው ልጄ አለች በምናብ እየቃኘች ራሷን ለማሸነፍ ዳዳች። እሰይ ነብዩ ሳሙኤል ከልጆቹ መሐከል እግዚአብሔር ንጉስ እንዲቀባ እንደላከው ሲመጣ ፈርጠም ያሉ ልጆቹን አቅርቦለት ዳዊትን እንደዘነጋው እሷም ልትዘነጋ አልቻለችም ነበር። የእሷ ምናብ፣ የእሷ ህሊና፣ የእሷ ልብ ፈጥኖ ወደምትወደው ልጇ፣ ተስፋ ወደምትጠልበት፣ በፈርሃ እግዚአብሔር ወደ ተሞላው ልጇ ነጎደች። ከዚች ደብዳቤ በኋላ ጸሎቷም ህልሟም የልጇ ንግስና ሆነ። ይህ ከተፈጠረ በኋላ ይህ ተስፈኛ ልጇ እሷ እንደሞላችው በብሩህ አእምሮ ተሞልቶ በረባሶ ሲያደርግ እንደ ብራንድ ጫማ እየተጫመ የስሙኒ ስኳር ለመግዛት ተልኮ ከራሱ ፋብሪካ ቆንጥሮ እንደሚያመጣ እያሰበ በጎችን ሲጠብቅ ህዝብን እየመራ እንደሆነ እየሳለ በቸልኬ እየተጓዘ በቤት እንደሚሄድ እየኮራ ከህልሙ ጋር ይጫወታል፣ ይነጋገራል፣ ይሳሳቃል። አንዳንድ ጊዜ ልጆች በእቃቃ ሲጫወቱና ሲዝናኑ፣ እሱ ግን ከነገ ህልሙ ጋር ከነገ ተስፋው ጋር ይጫወታል፣ ይሳሳቃል፣ ያወራል። ተስፈኛው የኢትዮጵያ ንጉስ ማን ሊሆን ይችላል? የህልሙን ኑሮ ከራሱ ጋር በመወዳደር ቀጠለ። ለእናቱ ጥልቅ ፍቅር እንዳለው በየመድረኩ ይናገራል። መድረክ ማለት በየሰፈሩ በሚዘጋጀው የእረኞች ምድብ ላይ ነው። እሱ ህልሙን ነው የሚኖረው። ያለ ህልም መኖር ያለ ውሃና አየር የመኖር ያለ እንደሆነም ይመሰክራል። ጥቂት አደግ እንዳለም ለእናት አገር ጥሪ በሻሻን ጥሎ መሄድ ግድ ሆነበት። ያኔ ነው እናትየው ልጄ ስትመለስ ባታገኘኝ አይክፋ፣ ብዙ እናቶች ይጠብቁሃል፣ የህዝብ ልጅ ነ፣ በጭንቅ ሰዓት ፈጣሪ ለምድር በተለይም ለህዝብ ጨው ስትሆን ዘንድ በማይጣፍጠው ዓለም እየተላክ ሙሴ ነ እያለቀሰች ግንባሩን ደጋግማ ስማ ሸኘችው። ወደ ባባ ለዓላማ የማይተኛ ሰው ቀናት ቀናትን ወለደ። እንደ ንጉስ በውትድርና ሲያሻውም እንደ ጠቅላይ አዛዥ እየተመላለሰ ከሞት ጋር ፍጥጫ ገጥሞ እሱ ግን ከህልሙ ጋር ውድድሩን ቀጠለ። ቀናት ቀናትን ወለዱ። የእናቱ መሻት በአደባባይ ተፈጸመ። እናቱን በህዝብ ፊት አመሰገነ። እናቴ ይኸው ህልምሽ ሆነዋል፣ እንዳልሽኝም ንጉስ ሆኛለሁ። በገባላት ቃል መሰረት ለብዙዎች እናቶች ክብርን ለገሰ። ከህልሙ ጋር ተወዳድሮ ከራሱ ጋር ተወዳድሮ ህልሙን አሸነፈ። ህልሙን ኖረ። ህልሙን እውን አደረገ። ደራሲዋ በምናቧ እየደረሰችው የጠቅላዩ እናት ወኔና እምነት እንዲህ ከትበዋለች። በቅርቡ ይፋ በምታወጣው ህልሜን እንጂ ህመሜን ትቻለው በተሰኘው መጽሐፏ ላይ በስፋት በእምነታቸው ድል የነሱ ጀግና ታሪኮችን በልብ ወለድ ከሽና ታደርሰናለች። ታዲያ እርሶስ ስለ ራስዎ፣ ስለ ህይወቶ፣ ስለ ቤተሰቦ፣ ስለ ልጆቹና ስለ ነገ ትውልዶ ምን ይታዩታል? እምነት፣ ተስፋ፣ ጽናት አንድ ላይ ሲተጋገዙ ካሰቡበት ቦታ እያደርሶታል። በህይወት ውጣ ውረድ ተስፋ ቆርጠው ተቀምጠው ከሆነም እንደገና ውስጦትን ያዳምጡ። ከዜሮ መነሳት ይቻላል። ሰዎችም ሁኔታዎችም ራስዎትም ስለ ራስዎ የሚናገሩት ስላለመቻሉና ስለረፈደው ጊዜው የሚመሰክሩትና የሚያወሩት ወሬ ውሸት ነው። ህልሞትን መኖር ይጀምሩ። ያን ጊዜ ራስዎትን ማግኘት ይችላሉ። መጽሐፍ ቅዱስ የትጉዎች እጅ ጠግባ ታድራለች ይላል። ሰዎች በተሰማራንበት የስራ መስክ ማንንም ለመቅደም ሳይሆን ህልሞትን ለመኖርና ለማሳካት ከራስዎት ጋር ይሽቀዳደሙ። አረፈደቦትም ሙት የነበረውን የመቶ ዓመቱን ሽማግሌ አብርሃምንና የ99 ዓመት አሮጊቷን ሳራን በስጋቸው መበርታትን አቅም የሰጣቸው አምላክ ማለቂያ በሚባለው ዕድሜ እያሳቃቸው ጌታ በቅንነት የሚሄዱትን ከመልካም ነገር አያጎድላቸውም። ቅዱስ ቃሉ እንደሚለው ታምነ ተሰማራ የልብህን መሻት ይሰጥሃልና አጣዋቸው የምትላቸውን ነገሮች በሙሉ እርሳቸው። መጀመሪያም ያንተ አልነበሩም። ራስዎትን መሆን ይጀምሩ። ከራስዎት ጋር ይወዳደሩ። ይመኑኝ፣ ያኔ ራስዎትን መሆን ሲጀምሩ የእርስዎ ሊሆኑ የተገባቸው ነገሮች ሁሉ እየተሽቀዳደሙ ወደ እርስዎ ይመጣሉ። ምናልባትም ተስፋ ያደረጉት ነገር ሁሉ ምና ሆኖቦት በተስፋ መቁረጥ ማማ ላይ ቆመው ከሆነም ቆም ብለው እያስቡ ከዜሮ መጀመር ይቻላል። ዛፍ ቢቆረጥ እንኳን እንደገና ሊያቆጠቁት ተስፋ አለው። ታምነው ይሰማሩ።
ህልሞትን መኖር ይጀምሩ። እርሶ ለተፈጠሩለት መኖር ሲጀምሩ ለርሶ ሊሆኑ የተገባቸውና ለርሶ ሊሆኑ የተፈቀደላቸው ነገሮች የርሶን ፈቃድ ሳይሹ ወደ እርሶ እየሮጡ መምጣት ይጀምራሉ። ያኔ ያሸንፋሉ። አመሰግናለሁ።